ሰላም ውድ ቤተሰቦች ይህ እንደምናላቸው በዛሬው ትምህርታችን እንግዲህ ከባለፈው የቀጠለውን ሂስትሪ የዘነኛ ና የአስራና ትምህርት ይላቸው በርብ ያለው በባለፈው ትምህርታችን እንግዲህ ሂስትሪ ምንድነው ስሪ ምንድነው በተጨማሪ ደግሞ የሂስትሪ አስፈላጊነት ምን ላይ ነው የሚለውን ለማየት ሞክረን ነበር እንግዲህ ወደ ዛሬው ትምህርታችን ከመግባታችን በፊት ለቻናሉ አዲስ ቤተሰቦች ካላቸው ሰብስክራይብ በማድረግ እንድትጀምሩ ጠቃቸዋለሁ በዛሬው ትምህርታችን የኢትዮጵያ የታሪክ ጥናት ወይም ደግሞ ዘስተሪ ኦፍ ኢትዮጵያን ሂስትሪ ብሎ እንመለከታለን ዘስተሪ ኦፍ ኢትዮጵያን ሂስትሪ የጀመረው መች ነው በአስራ ሰባተኛው ሴንቸሪ በአውሮፓ ውስጥ ነው በማን ተጀመረ የሚለውን ስናይ ደግሞ በጀርመናዊ ጸሐፊ ጆብሉዱልፍ አማካኝነት ተጀመረ ስለዚህ ይሄ ጆብሉዱልፍ የሚባለው ሰው የማን ነው ስንል አንድ ጀርመናዊ ነው አንድ ጀርመን የታሪክ ጸሐፊ ነው እና ደግሞ የኢትዮጵያን የመጀመሪያውን ሞደርን ሂስትሪ እንዲጻፍ ማለት የጻፈው ግለሰብ ነው ዘፈርስት ሞደርን ስትሪ ኦፍ ኢትዮጵያ ዝሬትን ባይ ጆ ብሉዶልፍ እቺ ነገር ላለመርሳት ሞክሩ ይሄ ጆብ ዶልፍ የሚባለው ሰውየኢትዮጵያን ታሪክ ከጻፈ በኋላ በጣም ብዙ የታሪክ ጸሀፊያን የአውሮፓ የታሪክ ጸሀፊያን በኢትዮጵያ የታሪክ ጽሁፍ ላይ መሳተፍ እንዲችሉ አድርጓቸዋል ወይም ምክንያት ሆኗል የኢትዮጵያ የታሪክ ጸሀፊዎች ደግሞ በ1990 ሴንቸሪ ማብቂያ አካባቢ ነበር የተከሰቱት እና ደግሞ እነሱም የኢትዮጵያን ታሪክ ለመጽሐፍ ሞክረዋል የኢትዮጵያ የታሪክ ጽሁፍ እስከ 1960 ድረስ በአብዛኛው የሚያተወክረው በኢትዮጵያ ሰሜኑ ክፍል ነበር በኢትዮጵያ በሰሜኑ ክፍል ማለት በአፋር አማራ ኦሮሚያ ሶማሌ አንዳንድ በኦሮሚያ ፓርቲዎች ላይ እንዳተወክር አድርጎታል እና ይህ የኢትዮጵያ የሰሜኑ ለምንድን ነው ከደቡብ በተሻለ መልኩ እንጥናት ሊካሄድበት ይቻለ የሚለውን ስንመለከት አራት ነጥቦችን ማንሳት እንችላለን አንደኛው ምንድን ነው የኢትዮጵያ የሰሜኑ ክፍል ከውጭ አለም ከአውትሳይድ ወርልድ ጋር ከውጭ አለሙ ጋር ያለው ግንኙነት ጠንካራ ስለነበር ከአረብ ግሪክ ሮማን ጋር የነበረው ግንኙነት እንግዲህ የኢትዮጵያን ታሪክ መተው አይተው ወደ ሀገራቸው ደግሞ ሄደው እንዲጽፉ አድርጓቸዋል ስለዚህ እነዚህ አረብ ግሪክ እና ሮማውያን የኢትዮጵያን ታሪክ ጽፈው በእነሱ ሀገር ታሪክ ለማስቀመጣቸው ለኢትዮጵያ የታሪክ ሶርስ ሆኖ ያገለግላል ማለት ነው የኢትዮጵያ ታሪክን መጽሐፍ የፈለገ ግለሰብ ደግሞ ሶርስ ያስፈልገዋል ሶርሱ የሚያገኘው ደግሞ ከንደነዚህ አይነት ቦታ ስለሆነ ጥናት የሚያተኩረው በዛ ሶርስ ባለበት አካባቢ ነው በተጨማሪ ደግሞ ሁለተኛ ላይ ምናየው ምንድነው የኢትዮጵያ የሰማኒ ክፍል የራሱ የሆነ ሬትን ላንጉጅ አለው የመጽሀፍ ላንጉጅ አለው ዘዴ አለው ወይም ቋንቋ አለው ይሄ የኢትዮጵያ የሰሜኑ ክፍል የራሱ የሆነ መጽፊያ ዘዴ በመኖሩ የተነሳ በሳቱ የነበሩ ክርስቲያን ኪንጎች ክሮኒክላቸውን ወይም ደግሞ የድል ጽሁፋቸውን ጽፈው እንዲያልፉልን አድርጓል ስለዚህ እነዚህ የድል ጽሁፎች ደግሞ እንደ ኢትዮጵያ አንድ የታሪክ ሶርስ ሆኖ ስለሚያገለግሉ ጥናቶች ይዘቦታ ላይ እንዲያተኩሩ ያደርጋል በሶስተኛ ደረጃ ላይ የምናየው ነው በሰዓቱ የነበረው የክርስቲያን ኪንግ ከግብፅ ካፕቲክ ቸርች ጋር የነበረው ጠንካራ የሆነ ግንኙነት የኢትዮጵያን ታሪክ እንግዲህ በግብፅ በግብፅ መዝገብ ቤት ተጽፎ እንዲገኝ አድርጎታል ስለዚህ የኢትዮጵያ ታሪክ በግብፅ መዝገብ ቤት ተጽፎ መገኘቱ ለኢትዮጵያ አንድ የኢትዮጵያ የታሪክ ሶርስ ነው ይህም ስለዚህ ሶርስ ያለበት ቦታ እንግዲህ ታሪክ ይኖራል ማለት ነው አራተኛ ላይ የምናየው ምንድን ነው አርኪኦሎጂ ኦፍ ኖርዘርን ኢትዮጵያ ዊል ነው የኢትዮጵያ አርኪኦሎጂ የቆፋሮ ጥናት ምናምን በኢትዮጵያ ሰሜኑ ክፍል ላይ ጥሩ በሚባል ደረጃ ተካሂዷል ከዚህ ምሳሌ የምንወስደ ማንን ነው የላሊበላ አብያተ ክርስቲያን ማየት በቂ ነው በተጨማሪ ደግሞ አንድ ጨምር ካላቸው እንግዲህ አርዴና ሉሲን ማየት እንችላለን እነዛም የአርኪኦሎጂ ቅርስ ስለ ማለት ነው። የኢትዮጵያ የደቡብ ታሪክ ጥናት እንግዲህ እስከ 1960 ድረስ በጣም ነበረ ከ1960 በኋላ ግን ደግሞ አሪፍ በሚባል ደረጃ ተጠናክሮ ቀጥሎ ነበር ጀምሮ ነበር ምንም የሆነበት ምክንያት ምንድነው ኢንስቲዩት ኦፍ ኢትዮጵያ ስተዲ በሃይለ ስላሴ ዩኒቨርሲቲ ላይ የኢትዮጵያ ታሪክ ጥናት ተቋም በኃይለስላሴ ዩኒቨርሲቲ ውስጥ መጀመሩ የኢትዮጵያን ታሪክ የደቡቡን የኢትዮጵያን ታሪክ ጥናት እንግዲህ እንዲያጠናክር አድርጎታል ወይም ጥናቱ በኢትዮጵያ ደቡብ ክፍል እንዲካሄድ አድርጓል እና እስከ 1960 ድረስ ታዲያ የኢትዮጵያ ታሪክ እንዳይጻፍ ምክንያት የነበረው ምንድን ነው የሚለውን ነገር እንመልከት ሊሚቴሽኑ ምንድን ነው የኢትዮጵያ ታሪክ የደቡብ የኢትዮጵያ ታሪክ ጥናት እንዳይካሄድ ያደረገው ምክንያት ምንድን ነው የሚለውን ስናይ ሶስት ነገሮች ማየት እንችላለን አንደኛ ላይ ያለው ምንድን ነው የኢትዮጵያ የደቡብ ክፍል ሪትን ላንጎጅ አልነበረውም የራሱ የሆነ መጽሐፍ ቋንቋ አልነበረውም የራሱ የሆነ መጽሐፍ ቋንቋ የለው ማለት ደግሞ ታሪክን ጽፎ የሚያስቀምጥበት ነገር የለም ታሪክ ተጽፎ ካልተቀምጠ እንግዲህ ያው የሶርስ እጥረት ይኖረዋል ማለት ነው ሁለተኛ ምንድን ነው ዜሪዝ ላክ ኦፍ ሶርስ ኦፍ ሂስትሪ ነው የሶርስ እጥረት አለ በደቡብ ኢትዮጵያ ክፍል ላይ ሶስተኛ ላይ ደግሞ ያሉት እንኳን ያሉት ሶርሶች እንኳን በቂ በሚባል ደረጃ ጥናት አልተካሄደባቸውም እነዚህ ምክንያቶች እንግዲህ ለደቡብ የኢትዮጵያ ታሪክ ጥናት ማነቆ ሆኖ ነበር ማለት ነው እና ደግሞ ይሄ ማለት ደግሞ ጭራሽ በደቡብ ኢትዮጵያ ክፍል ላይ ጥናት አልተካሄደ ማለት ሳይሆን አንዳንድ የአውሮፓ የታሪክ ጸሀፊያን ወደ ኢትዮጵያ ደቡብ ክፍል ፔኔትሬት አድርገው ዘልቀው ለመግባት ሞክረዋል ግን ደግሞ እነሱን ገብተው ያገኙትና የጻፉት ታሪክ እንኳን በቂ ሆኖ ባለመገኘቱ የደቡብ የኢትዮጵያ ክፍል ታሪክ ብዛም በሚባል ደረጃ አልተጻፈም ነበር ማለት ነው እስከ 1960 ድረስ እና እኒ እስከ 1960 ድረስ ገብተው የጻፉት ጸሐፊያን ሶርስ ጥርት ስለነበር መረጃ እና ኤቪደንስ ባለመኖሩ የተነሳ የሚከተሉት የነበረው ኦራል ትራዲሽን ነበር የሚጠቀሙ የነበሩት ኦራል ትራዲሽን ማለት ደግሞ በባለፈው ትምህርታችን ለማየት እንደሞከር ነው ትርክት ወይም ደግሞ አፍ ታሪክ ነው ከትውልድ ወደ ትውልድ በአፍ ሲተላለፍ የመጣ ያ እንግዲህ በአፍ ሲተላለፍ የመጣ ነገር ወይ የሚጨመርበት ነገር ይኖራል ወይም የሚቀነስበት ነገር ይኖራል ስለዚህ በኦራል ትራዲሽን ላይ ተመስረት ታሪክ በቂ ወይም ደግሞ ትክክለኛ ነው ማለት ይከብዳል ስለዚህ እስከ 1960 ድረስ የነበረው የደቡብ ኢትዮጵያ ታሪክ ክፍል በቂ በሚባል ደረጃ የተጠናና አልነበረም። እንደ ኢትዮጵያ እንደ ኢትዮጵያ ስንመለከተው የኢትዮጵያ የታሪክ ጥናት ችግር የሆኑ አራት ነጥቦችን ማንሳት እንችላለን አንደኛው ምንድን ነው ኢምባላንስ ነው ያለው መረጃ ወይም ደግሞ የታሪክ መረጃ ባላንሱን የጠበቀ አይደለም እንግዲህ እንዳየነው በሰሜን ኢትዮጵያ ክፍል ያለው ሶርስ ወይም ደግሞ መረጃ ከደቡብ የተሻለ ስለነበረ የታሪክ ጸሐፊ ደግሞ ወደ ኢትዮጵያ ደቡብ ክፍል ሳይሆን መቶ መጽሐፍ የሚፈልጉት ወደ ሰሜኑ ክፍል ሄደው ነው መጽሐፍ የሚፈልጉት ምክንያቱም እዛ አካባቢ ላይ ሶርስ አለ በዚህ የተነሳ ማለት ነው ሌላኛው ምንድን ነው የኢትዮጵያ የታሪክ ጥናት ችግር ሆኖ የነበረው ምንድ ነው ላክ ኦፍ ወይም ደግሞ ዌርኖት ኮምፕሬንሲቭ ማለት ደግሞ ሁሉን አካታች አልነበረም የኢትዮጵያ ታሪክ እንግዲህ እስከምናውቀው ድረስ ምንድን ነው ፖለቲካ ላይ የሚያተኩር ነው አብዛኛው ጊዜ ፖለቲካውን የሚያሳይን ስለ ኢኮኖሚ ብዙም አያሳይንም ስለ ሶሻል እና ካልቸራል ታሪክ ላይ ሂስትሪ ላይ ብዙም አያተኩርም አይገልጽልንም ይህም አንድ ችግር ነው ስለ ፖለቲካ ብቻ የተጻፈው ስለ ኢኮኖሚ የለም ወይም ደግሞ ስለ ካልቸር ላይ እጥረት አለ። ይሄ አንድ የኢትዮጵያን ታሪክ በደንብ እንዳናጠና ችግር የሆነብን ነገር ነው ማለት ነው በሶስተኛ ደረጃ ያለው ደግሞ ላኮፍ ኦብጀክቲቪቲ ነው ኦብጀክቲቪቲ ማለት ደግሞ የታሪክ ትክክለኝነት ጉለት አለ ማለት ደግሞ ፋክት የለውም ታሪኩ ያለውንና ያለን በባለፈው ትምህርታችን እንግዲህ ስለ ኦብጀክቲቪቲ ምንነት አይተናል ያንን ቪዲዮ ሄደን ማየትም። ይህንን ቀጣይ ፓርቱን ዲፕሊ እንድንረዳ ስለሚረዳን ማየት አስፈላጊ ነው ብያምን አለሁ አራተኛው እና የመጨረሻው ምንድ ነው ስለ ፖለቲካው ስለ ማህበረሰቡ ና ስለ ካልቸር ያለው ያለን እውቀት እንግዲህ በቂ ባለሙ የተነሳ የኢትዮጵያን ታሪክ ዲፕሊ ማጥናትና መረዳት እንዳንችል አድርጎናል ማለት ነው እነዚህ አራቱ ነጥቦች የኢትዮጵያ የታሪክ ጥናት ችግሮች ሆኖ ለዘመኑ የተቆየ ናቸው ማለት ነው። በቀጣይ ርዕሳችን የምናየው የሚሆነው ዴቲንግ ኢኒስትሪ ነው። ዴቲንግ ኢንዱስትሪ ማለት ደግሞ ታሪክን በቀናት መክፈል ማለት ነው። ቀንን ስንመለከት ምንድን ነው ኑሜሪካል ስቴት መንት ነው። ኑሜሪካል ስቴት መንት ማለት ደግሞ በቁጥር ሊገለጽ የሚችል አንድ ሁለት ሶስት ያለ ልንገልጽ የምንችል በቁጥር ሊገለጽ የሚችል ነገር ነው ዴት የምንለው። ስለዚህ በቁጥር ልንገልጽ የምንችለው ዴት ምንን ይወክላል ካልን ደግሞ ሂስቶሪካል ኢቨንቱ የተከሰተበትን ጊዜን የሚያሳየው ማለት ነው ዴቲንግ ኢንዱስትሪ ስለዚህ ዴቲንግ ሚኒስትሪ ኑሜሪካል ስቴትመንት ነካለን በውስጡ ሊይዛቸው የሚችል ደግሞ ሶስት ነገሮች አሉ ዲኬድ ሚሊኒየም እና ሴንቸሪ ዲኬድ ማለት አስርት ዓመታት ናቸው ሴንቸሪ ማለት ደግሞ መቶ አመታት ናቸው ሚሊኒየም ማለት ደግሞ በሺ የሚቆጠሩ መታት ናቸው እነዚህን ሶስቱን ነገሮች ኑሜሪካል ሴመንቱ ወይም ዴቲንጉ ይዛች ፎርማት ነው ዴት ቦስቱ ምን ይዛል ዲኬድ ሚሊኒየም ና ሴንቸሪን ይዛል ስለዚህ አሁን ለምሳሌ ችን ቁጥር ውስድ አንድ ሺ ዘጠኝ መቶን ስንመለከታት ከኋላ ያለችዋ ዜሮ የምታሳየን የአንድ ቤት ድጅትን ነው ቀጣዩ ደግሞ የምታሳየን የአስር ቤት ድጅት ከዛ የመቶ ቤት ከዛ ደግሞ የሺ ቤት እያለ ይቀጥላል ስለዚህ እኚህን ስንመለከታቸው ምንድን ነው ከዜሮ እስከ ዘጠኝ ያለው የመጨረሻው ቁጥር ከዜሮ እስከ ዘጠኝ ያለው የመጀመሪያውን ዲኬድ ያሳየናል ከሀያ እስከ ሀያ ዘጠኝ ያለውን የሚያሳየን ደግሞ ሰርድ ነው ማለት ነው ይሄ የዲኬድ አቋጥር ነው የሴንቸሪ ሲሆን ደግሞ ከዜሮ እስከ ዘጠና አመት ድረስ ያለው አንደኛው ሴንቸሪ ወይም ፍርስት ሴንቸሪ እንለዋለን ከአንድ መቶ እስከ ያለው ደግሞ ሰከንድ ሴንቸሪ እንለልን ሁለተኛው ሴንቸሪ መሆኑ ያሳየናል ሰርድ ሴንቸሪ የምንለው ደግሞ ከሁለተኛው መቶ እስከ ሁለት መቶ ዘጠና ዘጠኝ ድረስ ያለው ሰርድ ሴንቸሪ እያለ ይቀጥላል የሴንቸሪ አኳተር ደግሞ ይሄ ሚሊኒየም ሲሆን ደግሞ ከዜሮ እስከ አንደኛው ሚሊኒየም ነው ከአንድ ሺህ ደግሞ እስከ አንድ ሺ ያለው ደግሞ ሁለተኛው ነው ሶስተኛው ደግሞ ከሁለት ጀምሮ እስከ 2999 ድረስ ያለው ሶስተኛው ሚሊኒየም መሆኑ ያሳይናል። እና የአቆጣጠራቸው ይህን ይመስላል ስለዚህ ይህን ምሳሌ ስንመለከት ፎር ኤግዛምፕል ከ1900 እስከ 1900 አለ ለውጡ የተካሄደው በማን ነው በዜሮ መጨረሻ ላይ ባላቸው ቁጥር ላይ ነው እቺ ደግሞ ማናት ዲኬድ ናት የዲኬድ ቤት ስለሆነች ለውጡ ያለው እዛ ላይ ከሆነ ምንለዋል ይህን ለውጥ ፈርስት ዲኬድ ፈርስት ዲኬድ ያለበት ምክንያት ደግሞ ከዜሮ እስከ ዘጠኝ ያለችው ዲኬዶች ስለተቀየረች ፈርስት ዲኬድ ኦፍ ትዊንዝ ሴንቸሪ ሀያኛው ሴንቸሪ ሊሆን ሀያኛው ሴንቸሪ የምንለው ደግሞ ምንድን ነው ከአስራዘጠኝ ዜሮ ዜሮ እስከ አስራዘጠኝ ዘጠና ዘጠኝ ድረስ ያለው ፈርስት ማነ ትዊንዝ ሴንቸሪ እንለዋለን ስለዚህ ፈርስት ዲኬድ ኦፍ ትዊንዝ ሴንቸሪ እንለዋለን የዚህም የመጀመሪን ኤግዛምፕል ለውጥ ማለት ነው ሁለተኛውን ኤግዛምፕል ስንመለከት ከ19ዜ ዜሮ እስከ 1999 አለ ይሄ ማለት ደግሞ ለውጡ የተካሄደው በስንት ቤት ልጅት ነው በሴንቸሪ ላይ ነው ስለዚህ የማሴንቸሪ ነው 19 እስ አለው ሴንቸሪ ቅድማብለናል ን ሴንቸሪ ውመል ን ሴንቸሪ ነው ሶስተኛውን ኤግዛምፕል ስንመለከት ደግሞ የተካሄደው እንግዲህ ማለት ከዛ መቶ ዘጠና ዘጠኝ ፈረስት ብለናል ሰከንድ ሚሊየም ደግሞ ከ 1 እስከ አንድ ሺ ነው ስለዚህ ይሄ ማን ማለት ነው ከ አንድ እስከ ድረስ ያለው የ ሰከንድ ነው ማለት ነው ማብራሪያው ግልጽ እንዲሆንላችሁ ተጨማሪ ኤግዛምፕሎች እንሰጣችሁ አሉት ከቴሌግራም ሊንክ ሄዳችሁ አወርዳችሁ ማየት ይቻላል ደግሞ ዳግመ ስንሰራ ይበልጥ በሚለው ማለት ነው እንግዲህ በአለማችን ላይ ሁለት ካላንደሮች አሉ በጣም አለም የሚጠቀምባቸው በብዛት የሚጠቀምባቸው ሁለት ካላንደሮች አሉ አንደኛው ማነው ጎርጎርያን ካላንደር ሲሆን ሁለተኛው ደግሞ እስላሜ ካላንደር ነው ይህ የጎርጎሪያን ካላንደሩ ቀንን ወደፊትና ወደ ኋላ ለመቁጠር መሰረት የሚያደርገው ማነው የክርስቶስ ልደትን ነው የክርስቶስ ከክርስቶስ ልደት በፊት ያለው ጊዜ ቢፎር ክራይስት እንለዋለን ክርስቶስ ከመወለዱ በፊት ማለት ነው ክርስቶስ ከተወለደ በኋላ ያለው ጊዜ ደግሞ አኖዶሚኒያ ይባላል ወይም ደግሞ የላቲን ወርድ ሲሆን እዛ የዩሮፍ እንለዋለን ክርስቶስ ከተወለደ በኋላ ያለው ጊዜ ወይም ደግሞ የሀጢአትን ስሬት ያገኘንበት ዘመን እንለዋለን ያ ደግሞ እዛ የዩሮፍ ለወርድ እንለዋለን ቢፎር ክራይስት ማለት በኢትዮጵያ እንግዲህ አመተ አለም አለም እንለዋለን በአለም የኖርንበት ዘመን ማለት ነው ከክርስቶስ ልደት በኋላ ያለውን ጊዜ ደግሞ አመተ ምህረት ምህረት ከተደረገልን በኋላ ያለው አመት ማለት ነው እስከ ክርስቶስ ልደት ድረስ ያለው ጊዜ እንግዲህ ስንመለከት ወደ ኋላ እየቆጠረ ነው የሚመጣው መጀመሪያ አንድ ሺህ አመት ካለ ሲቀጥል ዘጠኝ መቶ ዘጠና ዘጠኝ አመት ይላል ከዛ ዘጠኝ መቶ ዘጠና ስምንት እያለ ወደ ኋላ እየቆጠረ ይመጣል ይሄን ለምንድን ነው የሚሆነው ክርስቶስ ሊወለድ አንድ አመት ቀረው ክርስቶስ ሊወለድ ሁለት ዓመት ቀረው እያሉ ወደ ኋላ እየቆጠሩ ስለመጡልን ነው ከክርስቶስ ከተወለደ በኋላ ያለው አመት ደግሞ እየጨመረ ነው የሚሄደው እየጨመረ የሚሄድበት ደግሞ ክርስቶስ ከተወለደ አንድ አመት አለፈው ክርስቶስ ከተወለደ ሁለት አመት አለፈው እያሉ አሁን ሁለት ሺ በኛ አስራ አምስት ላይ ደርስናል ይሄን ያሳየናል ማለት ነው ሁለተኛ ደግሞ ኢስላሚክ ካላንደር ነው ስላሚ ካላንደርን ስንመለከተ ደግሞ ኢስላሚክ ካላንደር ቀናትን ወደፊትና ወደ ለመቁጠር ሂጅራ የሚባለውን ክሰትን ላይ ቆሙ ነው ሂጅራ የሚባለው ደግሞ ምንድነው ነቢዩ መሀመድ ስላምና ሃይማኖት ከመሰረተ በኋላ እሱን ላጠፉት የተነሱትን ጠላቶችን ሙከራ ለመቀልበስ ሲል ከመካ ወደ መዲና ያደረገው ስደት ሂጅራ ተብሎ ይጠራል ይሄ የተካሄደው መች ነው በ6ድ22ለተኛ ምህረት ወይም ከክርስቶስ ልደት በኋላ ከ6 22 ዓመት በኋላ ነው ይሄ ሂጅራ የሚባለው ሙቨንት የተነሳው ወይም ማይግሬሽን ወይም ፍላይት የተነሳው ማለት ነው ስለዚህ በዚህ ስደት ላይ ተመስርተው የእስላሚክ ካላንደር ወደፊት ቢፎር ሂጅራ ይላል ከስደቱ በኋላ ያለውን ጊዜ ደግሞ አፍተር ሂጅራ ይለዋል ማለት ነው እንደ ክርስቲያን ካላንደር ወይም ደግሞ እንደ ጎርጎሪያን ካላንደር ደግሞ የስላሞችን ካላንደር ከስደቱ በፊት ያለውን ጊዜ እየቀነሰው ይመጣል እስከ ስደቱ ከስደቱ በኋላ ያለው ደግሞ እየጨመር ይሄዳል ማለት ነው ስለዚህ ምንድን ነው የታሪክ ጠቢባን ታሪክን ለማስረዳት እየከፋፈሉ የሚጠቀሙበት መንገድ ብዙ አይነት መንገድ አለ ከነዚህ ማል አንደኛው ላይ ነው ታይም ላይ ምንድን ነው ላይ ማለት ግራፊካል ሪፕሬዘንቴሽን ኦፍ ኢቨንት ነው ኢቨንቶችን ክስተቶችን በግራፍ እየደረደረ የሚያስረዳ ክሮኖሎጂካል ኦርደራቸውን ጠብቁልን ከዚ ጋ እስከዚ ያለው ክስተት ነው ውዚ ከ ያለው ክስተት ይ ነው እያለ የሚያስረዳልን ነው ወይም ደግሞ ታይም ላይ ምንድው ሆሪዞንታል ወይም ደግሞ ቨርቲካል ላይን ነው እንደዚህ አግድሙ ወይምደግሞ እንደዚህ ቨርቲካል የሆነ ላይን ነው ይየሚያደርገው ከዚ ጋ እስከዚጋ ያለው ክስተት ይሄ ነው ከዚህ ጋር እስከዚህ ጋር ያለው ክስተት ይሄ ነው ያለ ክስተቶቹን እየከፋፈለልን የሚያሳይ ግራፍ ታይም ላይን እንለዋለን። ቨርቲካል ወይም ሆሪዞንታል ግራፍ ነው ያግራፍ ስለዚህ ምንድነው አሁን እዚህ ጋር አንድ ኤግዛምፕል አመጥቶልናል ይሄ ኤግዛምፕል ወይም ስዕሉ የሚያሳይ ነው አንድ ሆሪዞንታል ላይን አለ ሆሪዞንታል ላይኑ ደግሞ የሚከፍል አንድ ትልቅ መስመር አለ ይሄ መስመር ቨርቲካል ላይኑ ምንድነው የሶሊድ ታሪክ መጻፍ የጀመረበት ጊዜ ነው የሶሊድ ታሪክ መጻፍ የጀመረበት ጊዜ ለሆነ ደግሞ ታሪክን መክፈል ስንጀምር ፕሪሂስትሪ እና ሂስትሪ ብለን በሁለት እናያለን የምንለው የሶሊድ ታሪክን ከመጻፍ በፊት ያለው ጊዜ ነው ሂስትሪ ደግሞ የሶሊድ ታሪክን መጻፍ ከጀመረበት ጊዜ አንስቶ ያለው ጊዜ ነው የሶሊድ ታሪክን መጻፍ ጀመረ የሚለውን ስንመለከት በባለፈው ትምህርታችን አይተናል እንግዲህ የዛሬ አምስት ሺ አምስት መቶ ዓመት አካባቢ ነው የዛሬ አምስት ሺ አምስት መቶ አካባቢ አለ አሁን ደግሞ እዚያ ሶስት ሺ ዓመት አለ እንዴት ነው ምናምን ብላችሁ ልትሉ ትችላላችሁ ማየት አለብን በዚህ ጊዜ ምንድነው ይሄ ቢፎር ክራይስት የሚለው ከክርስቶስ ልደት በፊት ሶስት ሺህ አመት ቀደመ ብሎ ነው ይሄ ማለት ደግሞ ዛሬ ክርስቶስ ከተወለደ በኋላ ስንት አመት ሆኖታል ሁለት ሺህ ምናምን አመት ሆኖታል ስለዚህ ሶስት ሺህ ሲደሞ ሁለት ሺህ ከዛሬ ከቢፒ ወይም ደግሞ ቢፎር ፕሬዘንት አሁን ካለንበት ጊዜ አንስቶ ወደ አምስት ሺህ አምስት መቶ አካባቢ ዓመት ይገምታል ሰው የታሪክ መጽፍ የጀመረበት ጊዜ ማለት ነው ስለዚህ ይሄ ጊዜ ፕሪስትሪ እንለዋለን ሂስትሪ ደግሞ ከዛሬ ሶስት ሺህ አመት ማለት ታሪክ መጻፍ ከጀመረበት ጊዜ አንስቶ ያለው ጊዜ ነው ስለዚህ ታሪክ ከመጀመሩ በፊት ያለው ወይም ፕሪስትሪ ብለን የምንለው ጊዜ በሁለት ፓርት ከፍሎ ያሳይናል ይሄ ታይም ላይ ናቸው ማለት ነው ማን ነው አንደኛው ኒሮቲክ እና ሁለት ደግሞ ፓቲላይቲክ ኤጂ ናቸው እነዚህ በሁለት ቦታ ከፍሎ ፕሪስትሪን ያሳይናል እየከፈለ ነው የሚያሳየን ከዚህ እስከዚህ ሄኖ ያለ ሂስትሪንም ደግሞ በአራት መስመር ይከፍሎናል አንሸንት ኤጅ አለ ኢንሸንት ኤጅ አለ ሜዲቫል አለ ሞደርን አለ እንደዚህ እየከፋፈለ የሚያሳየን ሲሆን ይሄ ደግሞ የሂስትሪ ነው ይሄ ግራፍ እንግዲህ ምንድ ነው የታይም ላይን ግራፍ ነው ስለዚህ ታይም ላይን በእነዚህ አይነት መልኩ ጊዜን የከፋፈለ ታሪክን በክሮኖሎጂካል ወረደሩ አስጠብቦ ሊያስረዳን ይሞክራል ማለት ነው እንግዲህ ይሄ ምንድነው የታይም ላይን ነው ቀጣዩ ማለት ነው ፔሪዳይዜሽን ነው ፔሬዳይዜሽን ደግሞ ምንድ ነው በጊዜ በፔሪድ እየከፋፈለ ታሪክን ለማስረዳት የሞክር ፔሪዳይዜሽን እንለዋለን ያን ደግሞ ለምሳሌ ኤንሸንት ሞደርን እና ሜዲቫል እያለ የሚካፍልን በፔሪድ የሚካፍልልን ማን ነው ታክቲክ ነው ወይ ፔሬዳይዜሽን ስርዓት ነው ስለዚህ እሱን እንመለከታለን ማለት ነው ስለዚህ ፔሪዳይዜሽን ምንድን ነው ፔሬዳይዜሽን ማለት ደግሞ ታሪክን በጊዜ ቅደም ተከተል ከዚህ እስከዚ ያለው ጊዜ የሰው ልጆች እንደዚህ አይነት ኑሮ ነበር ከዚህ እስከዚህ ያለው ጊዜ ደግሞ ይሄን አይነት መሳሪያዎችን ጠቅሞ አሳልፎ ነበር ስለዚህ ያሉ ያሉት ደግሞ እንደዚህ አይነት የኢኮኖሚ ህይወትን አሳልፎ ነበር እያል በፔሪዮድ የመከፋፈል ጊዜን በፔሪዮድ የከፋፈሉ መረዳት ያ ኢንስትሪ እንለዋለን በብዙ አይነት መንገድ ልንከፋፍል እንችላለን ከነዛ መሀል ሶስቱን እንመልከት አንደኛ ላይ ያለው ማነው የሰው ልጆች ምን አይነት ህይወት ኖሯለ የሚለውን ካፍል የምናይበት መንገድ ነው እሱም የሰው ልጅ ያልሰለጥን ህይወት ኑሮ ነበር ያ ደግሞ ይባላል ሳቬጅሪ የሚባለው ህይወት ሌላኛው ማን ባርባሮስ የሚባለው ነው ባርባሮስ ደግሞ እንግዲህ ከዛሬ አምስት ሺ አመት ቀደም ብሎ እስከ ዛሬ ስምንት ሺ ዓመት ቀደም ብሎ ያለውን ታሪክ አጠቃሎ የሚይዝ ባርባሮስ የሚባለው ህይወት ነው ሌላኛው ደግሞ የስልጣኔ ዘመን የምንለው ከዛሬ አምስት ሺህ ዓመት አንስቶ አሁን እስካለንበት ጊዜ የደረሰ ነው ይሄ ስልጣኔ ዘመን እንለዋለን ሌላኛው ፔሪዳይዜሽን ስትራቴጂ ማነው የሰው ልጆች የተለያዩ ኢንስትሩመንቶችን ወይም ደግሞ የተለያዩ ቁሳቁሶችን ለመስራት ምን አይነት ኦብጀክት እንድጠቀሙ ምን አይነት ቁስ ጠቀሙ ነበር ኢንስትሩመንቶችን የሚሰሩት የሚለውን ነው የምናየው በዛ ላይ ተንተረሰን ደግሞ ፔሬዳይዝ ልናደረግ እንችላለን አንደኛው ማ የሰው ልጅ የተለያዩ ቁሳቁሶችን ለመስራት የምንጠቅሙ ነበር ድንጋ የተጠቀሙ ነበር ያ ዘመን ደግሞ ስቶኔጅ ይባላል ስቶኔጅ የምንለው የሰው ልጅ ጦርን ቢላዋን የተለያዩ ቁሳቁሶችን ለመስራት ድንጋይ የተጠቀመበት ዘመን እስቶኔጅ እንለዋለን ሌላኛው ማ ብሮንዜጅ እንላለን ወይም ደግሞ የነሀስ ዘመን የነሀስ ዘመን ማለት ደግሞ የሰው ልጅ ቢላዋን የተለያዩ ቁሳቁሶችን ለመስራት ነሐስን የተጠቀንበት ዘመን ብሮንዘጅ ይባላል ያም ደግሞ ከዛሬ አምስት ሺህ ዓመት አንስቶ እስከዛሬ አራት ሺህ ዓመት ያለውን ጊዜ ያጠቃልልናል በተጨማሪ ደግሞ አይረንጅ መመልከት ይችላል ከብሮንዘጅ በኋላ አይረንጅ መጥቶ ነበር ያ ጅ ደግሞ አሁን እስካለንበት ደረጃ ድረስ ደርሷል የሰው ልጅ የተለያዩ መሳሪያዎችን ለመስራት መኪናዎቹ ሊሆን ይችላል በቃ በጣም ብዙ የተለያዩ ቁሳቁሶችን ለመስራት የተጠቀሙት ነበር አይረን አሁን የሚጠቀሙት ነው አይረን ነው እንግዲህ ያኤጅ ከዛሬ አምስት ሺህ ዓመት ከዛሬ አራት ሺህ አንስቶ አሁን እስካለንበት ድረስ የዘለቀ ነው ዘመን ምን ብለን እንከፍለለን አይረን ኤጅ ብለን ፔሪዳይዝ ልናደረገው እንችላለን ሶስተኛው ፔሪዳይዜሽን ስትራቴጂ ደግሞ የሰው ልጅ ምን አይነት ኢኮኖሚክ ህይወትን አሳልፈዋል የሚለውን ፔሪዳይዝ ምናደርግበት ስትራቴጂ ነው ያ ስትራቴጂ ከምን ይጀምራል የሰው ልጅ ከዛሬ ስምንት ሺህ ዓመት ነው ከተፈጠረበት ጊዜ አንስቶ እስከዛሬ ዛሬ ስምንት ሺህ ዓመት ድረስ ምን አይነት ስራት እጅጠቅሙ ነበር የምንለውን ስናይ ሃንቲንግ እና ጋዘሪንግ ነው የሰው ልጅ ምን ህይወት ነው አድኖ እንስሳትን እያደነ ከጫካ መብላት በተጨማሪ ደግሞ የዱር ፍራፍሬ እየለቀመ የበላበት ዘመን ያ ሀንቲንግ እና ጋዘሪንግ እንላለን ሌላኛው ህይወት ደግሞ ምንድነው ይሄን ሃንቲንግ አድኖ መብላትን እኔ ጫካ ለጫካ ከምሮጥ እንስሳትን በረባ ይሻላል የሚል አስተሳሰብ የመጣበት ዘመን እና ደግሞ ያኔ ደግሞ አኒማል ሀዝባንድሪ ወይም ደግሞ እንሰት እርባ ተጀመረበት ጊዜ ሌላኛው ማ ነው ጋዘሪንግን ትቶ ደግሞ በጋዘሪንግ ቦታ እህል ከዱር ከመልቀም ይልቅ ዘርቼ በላለው የሚሉ ሀሳብ የመጣበት እና ፋርሚንግን የጀመረበት ጊዜ ያ ፋርሚንግ እና አኒማል ሀዝባንድሪ ላይፍ የምንለው ነው ሁለተኛው ስትራቴጂ ሶስተኛው ደግሞ ማ ነው ወደ ኢንዱስትሪ ህይወት የገባበት ዘመን ያን አሁን እስካለንበት ያለው ጊዜ ኤጅ ኦፍ ኢንዱስትሪ ወይም ኢንዱስትሪያል ኤጅ ብለን የምንለው ይሆናል ማለት ነው በባለፈው ትምህርታችን እንዳየነው የሰው ልጅ ታሪክ ከመጽሐፍ በፊትና ከመጻፍ በኋላ ተብሎ በሁለት ይከፈላል። ከመጽፉ በፊት ያለው ጊዜ ፕሪስትሪ መጽሐፍ ከጀመረ በኋላ ያለው ጊዜ ደግሞ ሂስትሪ ተብሎ እንደሚከፈል ባለፈው አይተናል አሁን ፕሪስትሪ ሂስትሪን ለመክፈል የሰው ልጅ መጽሐፍ የጀመረበትን ጊዜ ዚጋ ስድስት ሺህ ዓመት ይልናል ከዛሬ 6000 ቀደም ብሎ በባለፉት መታችን ደግሞ 5000 ለ ስለዚህ በዚህ ከዚህኛው ፓርታችን ልንረዳው የምንችለው ይችላል ከ5000 ተስተውና ከ6000 አመት ማhallay የሶሊድ ታሪክ መጣፍ እንደጀመረ ነው እርግጠኛ እንዳልሆኑበት ቀኑን እና ደግሞ ለነሱ ታሪክ ለመጻፍ በሚያመቻቸው መልኩ ቀናቶቹን ኢንተርቼንጂብል እንደሚጠቀሙ ማለት እና መረዳት እንችላለን ማለት ነው። ስለዚህ ፕሪስትሪ በምንልበት ጊዜ ውስጥ በውስጡ ማን ይዘዋል ስቶኔጅ የድንጋይ ዘመንን ፕሪ ስትሪ ውስጥ እናገኘዋለን። ሂስትሪ በሚልበት ጊዜ ደግሞ በውስጡ ልናገኝ የምንችለው ማለት ነው ኤንሸንት ሜዲቫልእና እና ሞደርን የኢሮፓን ስትሪን እናገኝበታለን በውስጡ ስቶን ታዲያ በስንት ክፍል እንችላለን እዚህ ጋር በሶስት እንክፍላለን ኦልድ ስቶኔጅ ሚድል ስቶኔጅ እና ኒው ስቶጅ ብለን በሶስት ክፍልን ማየት እንችላለን ግን ደግሞ ይህንን ሶስት ቦታ ክፍሎ መመልከቱን ስኮላሮች አይስማሙም በዚ ሰት ምክንያቱም በኦልድ ስቶኔጅ ና በሚድል ስቶን መሀል ትክክለኛ የጊዜ መለያ ባለመኖሩ የተነሳ ኦልድ ስቶን እና ሚድል ስቶጅን ጅን እንደ አንድ ወስደው ኒው ስቶኔጅ ጋር ለሁለት ክፍሎ ያሳዩናል ማለት ነው ስለዚህ እስኮዳሮች የሚስማሙበት ሀሳብ ምንድን ነው ኦልድ ስቶን እና ኒው ስቶን በሚሉ በሚለው ሀሳብ ብቻ ነው ማለት ነው ሁሉም ሀገራት የራሱ የሆነ የፔሪዳይዜሽን ስትራቴጂ አለው አፍሪካም የራሷ የሆነ ስትራቴጂ አላት ኢትዮጵያም የራሷ አላት ለምንድነው ከአፍሪካ ኢትዮጵያ ተለይታ የራሷ ስትራቴጂ አላት አፍሪካ የራሷን ኢፔርዳሲን ስትራቴጂ የምትከተለው በፕሪኮሎኒያል ኮሎኒያል ና ፖስት ኮሎኒያል በሚለው ነው ፕሪኮሎኒያል አፍሪካ ቅኝ ከመገዛቷ በፊት ያለውን ጊዜ ያሳያል ኮሎኒያሉ ደግሞ በተገዝታ ባለችበት ጊዜ የነበረውን ሞመንት ነው የሚያሳየን ነው ፖስት ኮሎኒያል ደግሞ ከቅኝ ግዛት ነጻ በወጠችበት ጊዜ ያለውን ሁኔታ ነው የሚያሳየን ነው ይህ ለአፍሪካ ብቻ የሚያገለግል ለኢትዮጵያ ያገለግልም ለኢትዮጵያ የሚያገለግለው ለምንድን ነው ኢትዮጵያ ከአፍሪካ ውስጥ ብቅኝ ያልተገዛች ብቸኛው ሀገር ስለሆነች የራሷ የሆንን ስትራቴጂ የምትከተለው ይህም ስትራቴጂ ምንድን ነው ኢትዮጵያ የምትከተለው ኢትዮጵያ ከክርስቶስ ልደት ቀደም ብሎ ከአንድ ሺ ዓመት አንስቶ እስከ 1 ሁለት ሰባ ድረስ ያለው ጊዜ ኤንሸንት ፔሪድ ትላለች ኢትዮጵያ ከ ሰባ አንስቶ ደግሞ እስከ 1855 ማለትም ደግሞ 1855 በኢትዮጵያ ታሪክ ምንድ ነው ኢትዮጵያ ከዘመኑ መሳፍንት አጋዝ ነጣ የወጣችበት ጊዜ ነው 1855 እስከዛ ድረስ ያለው ጊዜ ምን ተብሎ ይጠራል ሜዲቫል ፔሪድ ይባላል ከዘመኑ መሳፍንት አንስቶ ዘመኑ መሳፍንት ከወደቀበት ጊዜ አንስቶ አሁን እኛ ስካለንበት ጊዜ ያለው ድረስ ይህ በኢትዮጵያ ስትራቴጂ በኢትዮጵያ ስትራቴጂ ሞደርን ፔሪድ እንለዋለን ማለት ነው በቀጣይ ኢቮሉሽን ኦፍ ሂማን ቢንግ ይዘን መጣለን ኢቮሉሽን ኦፍ ሂማን ደግሞ ለዘጠነኛ ክፍል ቻፕተሯን 1 የመጨረሻው ቪዲዮ የሚሆነው በአጠቃላይ ስትከታተሉ ቆያችሁት የትምህርት ገጽ ሀሁ ኢትዮጵያ ነው ቻናሉ አዲስ ነው ለጓደኞቻችሁም ሼር እና ሰብስክራይብ በማድረግ እንድትተባብሩኝ ሌላም እንድሰራላችሁ የምትፈልጉት ፓወር ካለ ሌላም እንድሰራላችሁ የምትፈልጉት ርዕስ ካለ ኮመንት ሴክሽን ሊጻፉልኝ ጻፉልኝ አየዋለው በዛ ዙሪያ ሰርች አድርጌ ፖወር ቴሌግራም ላይ ቴሌግራም ላስቀምጥላቸዋሉ ከዛ የወርዳቸው መጠቀም ትችላላችሁ በተረፈ መልካም የትምህርትና የንባብ ጊዜ እንዲሆንላቸው ይመኛሉ መልካም ቆይታ